የሚሰራ እጅ አይመስልም እጃችሁ ይሄን ካገኘ በቃ በጣም ነው ውብ የሚያረጋችሁ በጣም በቀላል ዘዴ ወጪ ሳታወጡ ግን ይሄንም ተቀቡት ይሄን ሁድም ተቀቡት ስራችሁን ከጨረሳችሁ በኋላ ጨርሳችሁ ታጣጥባችሁ ምን ብላችሁ ጨርሱ ርፍ ስትሉ እጃችሁን ይሄን ቀበተብትብት ተጠቀሙት ቤታችሁንም ተቀቡት ስራ ስሰሩ እንደዚህ ሽንኩር ስራ ስሰራ ጓንት ለጠራም መስራው ከጨረስኩኝ በኋላ ግን የምጠቀመው ነገር አሁን እዚህ ቪዲዮ ላይ ሰራለሁ ሰላም ሰላም እንዴት ናችሁ እኔ ሉል እግዚአብሔር ይመስገን በጣም ደህና ነኝ በመላ ዓለም ላይ የምትኖሩ ኢትዮጵያኖች ኤርትራያኖች በሙሉ እንዴት ናችሁ ሰላም ናችሁ እንኳን ለፋሲካ በሰላም አደረሳችሁ ላለው ቀድም ጸሎተ ሐሙስ ለስግደቱ እንኳን በሰላም አደረሰን እያልኩኝ ዛሬ ደግሞ እንግዲህ አርስቱ ላይ እንዳያችሁት እንዴት ጊዜያችንን ማኔጅ ማድረግ እንደምንችል እንደኔ ስራ የምትሰሩ ሰዎች ስራ ላይ የምትሉ ሰዎች እንዴት በቤት ውስጥ ደግሞ በዓላት ሲሆኑ ጊዜያችንን እንዴት እንደምንጠቀም የምንማከርበት ቪዲዮ ነው ይሄን ጥያቄ በጣም ብዙዎች ናችሁ የጠየቃችሁኝ እንዴት ነው ማኔጅ የምታረጊው ስራ ውለሽ እንደገና ቤት ውስጥና እኛ ሰርተን መብላት ሁሉ እያቃተን ያላችሁኝ ልጆቼ ብዙዎች አላችሁና ለእናንተ ይጠቅማል በማለት ይሄን ቪዲዮ ይዤ መጥቻለሁኝ እንግዲህ እንደምታውቁት አሁን በዓላችን አይደለ ፋሲካ በዓል ያው ፋሲካ በዓልን እንግዲህ ያው ሳምንቱ የማማት ነው ራስን ከወሪ ካሉባልታ ከነገር ክፉ ነገር ከመናገር ሁሉ አንደበታችንን ቆጥበን እንግዲህ ያው በዓል ስለሆነ ቤታችን ውስጥ ደግሞ ጉድ ጉድ ማለት አይቀርም አይደል ቤታችን ሙሉ ማድረግ አለብን ልጆች የለመዱትን እኛ የለመድነው ነገር ስላለ ያን ለማሟላት እንግዲህ በንሳ ውስጥ ያለን ጸሎታችንን ስግደታችንን ያደረግን በዛው በየጊዜው የምናዘጋጃቸው ለምሳሌ ደረቅ የሆኑ ነገሮችን ቀን ማማዘጋጀት እንችላለን ማለት ነው ማማት ከገባ ጊዜ ጀምሮ ለምሳሌ ሰኞ ለታ ቅመማ ቅመማችሁን መከለሻ ቅመም እንድም ኮረሪማችሁን ምናምን ፈይታችሁ ምናምን ብታዘጋጁ የመጀመሪያ ቀን ከዛ ደግሞ ኔክስት ዴይ ደግሞ ቄቢያችሁን ታነጥሩና ቄቢያችሁንም አንጥራችሁ ቁጭ ታረጋላችሁ ማለት ነው ከስራ ስትመጡ እኔ አሁን ከስራ ስመለስ አንዱን ቀን አንድ ነገር አረጋለሁ ማለት ነው ባንዴ ሲጠራቀምብን ውዶች በጣም እንሰንፋለን እንደክማለን ይሰለቸናል ስለዚህ አንድ ቀን አንድ እያረግን እያዘጋጀን ለሳምንቱ ለቀዳሜ ለስራችን እናቀላለን ማለት ነው አሁን እንግዲህ ሰኞ ለታ ቅመማ ቅመሜን አዘጋጀው ማለት ነው ማክሰኞ ለታ ደግሞ ቅቤን አነጣጠርኩኝ አስቀመጥኩኝ ሮብ ለታ ደግሞ ነጭ ሽንኩርትና ጅንጅብሌን ምናምን ፈጫጭቼ የሚዘጋጁ ነገሮችን ቀላላል የሆኑ ነገሮችን አዘጋጀሁኝ እንግዲህ ሐሙስ ለታ ጸሎት ሐሙስ ስለሆነ ጉልባናችንን ዳቧችንን እንግዲህ እዚህ ቪዲዮ ላይ ታወታላችሁ ጉልባናችንን ዳቧችንን ደግሞ አዘጋጅተን ሐሙስ ጸሎተን ሐሙስን በእንደዚህ ያሳለፍን አርብ ለታ ደግሞ አይብ አርብ ከስግደት ስመለስ ስግደታችን ከጨረስን በኋላ አይባችንን አዘጋጅተን አይባችንን ደግሞ በደንብ ከድነን ፍሪጅ ሳናስገባ ብንፈልግ ፍሪጅ አድርገን ለቀዳሚ እናዘጋጀዋለን ማለት ነው ይሄ ሲሆን ውዶቼ ስራችን ተጠቃለለ ማለት አይደል እንዲኮኑ በቃ ስራችንን ቀስ እያልን በአንድ ቀዳሚ ለታ ሁሉን እናድርግ ስንል ተበጣጥሰን ነው የምንሞተውና አንድ ባንዱ ጠጅ የምትጠምቁ ደግሞ ቀድማችሁ የማማት ሳይገባ ያለው ሳምንት ውስጥ ጠላችሁን ብርዛችሁን ማዘጋጀት ይቻላል ማለት ነው እንዲህ ያደረግን ጊዜያችንን ማስተካከል ይቻላል ውዶቼ ጊዜያችንን በዘዴ ካልተጠቀምንበት ጊዜ ኃላፊ ነው ዝም ብለን ቁጭ ካልን ከስራ መተን ዝም ብለን ወይ ቲቪ ማየት ወይ ወሪ ማውራት ከሆነ ጊዜያችን ይቃጠላል ስለዚህ ጊዜያችን እየተጠቀምን እንደገና ደግሞ ሱባኤ አይደል ለሱባኤያችንንም ከወሬ ተቆጥበን ስግደታችንን ጸሎታችንን እያደረግን እነዚህ የሚያስፈልጉ ነገሮች ማሟላት ይቻላል ብልጥ መሆን ውዶቼ ብልጥ መሆን ያስፈልጋልና
እንደዚህ ነው ቀዳሚ ለታ ዶሮማ ገነጣጣል አለ ሽንኩርት መክተፍ አለ ያው በለቱ ነው ሽንኩርትም ደስ የሚለው ቀይ ሽንኩርት ሽንኩርት ማዘጋጀት ዶሮ ማዘጋጀት ምን ስላለ ቀድመን እነዛ ደረቅ ደረቅ ነገሮችን የሚቆዩ ነገሮችን ካዘጋጀን ቀዳሚ ለታ ውዶቼ ቡናችሁን ጧት ተጠጡና ሎትም ከሆነ አትበሉ የማትበሉ አትበሉ ጠዋት ተነስተታችሁ ዶሮአችሁን ገነጣጥላችሁ ሽንኩርታችሁን አዘጋጃይታችሁ ምን በላችሁ ማታ ላይ በቃ ከስክስ በኋላ ማዘጋጀት ነው መስራት ይቻላል ማለት ነው። እንደኔ ቤተክርስቲያን የምታድሩ ሰዎች ቀድሚያ ያው ቀድመ ሰራርተን ነው ቤተክርስቲያን መናድሩ አይደለ። ስለዚህ በጣም በጣም ይሄ ቪዲዮ ይጠቅማችኋል በያስባለሁኝ። እንደዚህ ባላቱ ሲመጡ ቀድመን የሚያስፈልጉን ነገሮች ቀድመን ካዘጋጀን ለስራችን ለቀዳሚ ይቀለናል። ለማንኛውም ማመት ባል ማለት ነው ለፋሲካ ብቻ አይደለም ለማንኛውም ማመት ባል ከመድረሱ ሳምንት ሲቀረው አንድ ይያለ ነገሮቻችንን ማስተካከል በጣም ባለሙያ ነው የሚያደርገን ባለሙያ ሴት ያደርገናልና በእንደዚህ ዘዴ ተጠቀሙ እያልኩኝ እንደገና ደግሞ ቡናዬንም እየጠጣሁኝ ነው። ቡናዬን እንግዲህ ይሄን ቪዲዮ ቀረጽኩት ሐሙስ ጸሎት ሐሙስ ለት ነው። ያው ቡናዬን ቆንጆ ቡና ፍጭ እየጠጣሁ ነው። ሌላው ደግሞ ብዙዎቻችሁ የምትጠይቁኝ እጅሽ ለምንድን ነው የሚለሰልሰው? የእጅሽን የምትቀቢው ንገሪኝ። ብዙዎቻችሁ የተለየ ነገር የምቀባው ነገር የለም። በእርግጥ እኔ ጓንት አልጠቀም ውዶቼ። ስራ ስሰራ ጓንት ተጠቅሜ አላውቅም። አይመቸኝም። ስለማይመቸኝ ነው የምትጠቀሙ ተጠቀሙ። እኔ ግን ስለማይመቸኝ በእጄ ነው ስራ የምሰራው። ከጨረስኩኝ በኋላ ግን የምጠቀመውን ነገር አሁን እዚህ ቪዲዮ ላይ ሰርቼ አሳያችኋለሁ። ኢቭን ፊታችሁንም ብትጠቀሙት ፊታችሁንም ብትቀቡት ስራ ስትሰሩ እንደዚህ ሽንኩርት፣ በርበሬ፣ ወጥ ምናምን ስትሰሩ እቤት ውስጥ ስትሆኑ ብትቀቡት በጣም ለቆዳችሁ ለውጥ ይሰጣችኋል ብዬ ስላሰብኩኝ ይሄንን ቪዲዮ ዛሬ በዚሁ ላዘጋጅላችሁ ብዬ ነው። እንግዲህ ስራ ሰርታችሁ ስትጨርሱ አጣጥባችሁ የሚተጣጠብ ነገር ሁሉ ነገር የውሃ ነገር ከጨረሳችሁ በኋላ ነው ይሄንን ውህድ የምትቀቡት ማለት ነው። የምታረጉት በጣም ቀላል ነው። ቫዝሊን እኮ እቺ ቫዝሊን የደሃ ለደሃ ለኔ ለኛ ለደሃዎቹ በጣም የምትጠቅመናት ቫዝሊን። አሁን እዚህ ጋር የምታዩት ግማሽ የቡና ማንኪያ ቫዝሊን አያችሁት? ይሄንን ቫዝሊን ብትፈልጉ በሎሚ ብትፈልጉ እንዲሁ ብትፈልጉ በማር እኔ አሁን የተጠቀምኩት ማለት ነው በዚህ አመት ባል በማር ደባልቄ ነው። ማር አለኝ። በማር ደባልቄ ትንሽ ሩብ ማንኪያ ማር አደረኩኝ። ቫዝሊኑንና ማሩን አንድ ላይ ድብልቅ እናደርገዋለን ማለት ነው። በጣም ቀላል ነው ውዶቼ፣ ምንም ወጪ የማይጠይቅ። ማር የማታገኙ ሰዎች ደግሞ ስኳር መጠቀም ትችላላችሁ። ድቅቅ ያለ ስኳር አርጋችሁ ይሄው ማርና ቫዝሊን ቀላል። ስኳሩንም ደግሞ እንደዚሁ ከቫዝሊኑ ጋር ድብልቅ አርጋችሁ ወይም ደግሞ በኢንስቴድ ኦፍ ስኳር ደግሞ ሎሚ ጠብ አርጋችሁ ለእጃችሁ ማለት ነው ጠብ አርጋችሁ ይሄንን ግን ይሄን የምትቀቡት ይሄን ሁሉ የምትቀቡት ስራችሁን ከጨረሳችሁ በኋላ ጨርሳችሁ አጣጥባችሁ ምን ብላችሁ ጨርሱ ርፍ ስትሉ እጃችሁን ይሄን ቀበተብት ታርጋችሁ ከዛ እንደዚህ ልስልስ ያለ ሶፍት ሃንድ ይሆንላችኋል። ለምን ታጥባችሁ ደግሞ ስጨርሱ በጣም ሳይደርቅ ነው የምትቀቡት። እጃችሁ መድረቅ በጣም የለበትም። ወደዚህ በደንብ እንደባልቀዋለን ማሩንና ቫዝሊኑ ማለት ነው። የሙያ በቤት ይሁን። አሁን እንደዚህ ቫዝሊኑንና ማሩ እንደዚህ ከ በደንብ ብልቅልቅ ካደረኩኝ በኋላ ይሁን ኢቭን ፊቴንም ነው የምቀባው። ፊቴንም ተቀብቼ ያሳያችኋለሁ እንዴት ፊታችሁንም እንደሚያሳምር። ይሁ ፊቴን ጉንጫችሁ ስፔሻሊ እንደዚህ ጉንጫችሁ ላይ ማሩንና ቫዝሊኑን ቅብት አያችሁት? በቃ ማሩ ቫዝሊኑ ጋር አንድ ላይ ቆዳችሁን እንዴት ትሪት እንደሚያደርግ አያችሁ? ስፔሻሊ ጉንጫችሁ ጋር ጉንጫችን ነው አይደለ ቶሎ የሚቃጠለው። እኔ አሁን ጉንጬ ነው ቶሎ እሳት ጋር ሲሄድ ምናምን ፀሐይም ከሆነ ጉንጬ ነው የሚቃጠለው እና
ይሄንን አርጋችሁ ይሄንንም የምታረጉት ውዶች ስራችሁን ከጨረሳችሁ ወጣችሁን ሰርታችሁ እንጀራችሁን ጋግራችሁ ሁሉን ነገር ጨረሳችሁ ሰውነታችሁ ወይም ማረፍ በመትፈልጉበት ሰዓት ተጣጥዋችሁ ያው ወጥ ሰርተን ስንጨርስ እንደተጣጠበል ተጣጥዋ ስንጨርስ ይሄንን ቫዝሊኑን በማር እንደዚህ ቅብት እናረግና እንደዚህ ተቀብተን ውህዱን ከዛ ቁጭ ብለን ረፍት ማድረግ ለይሄንን ብታውሉትም ብትቆዩበትም አንድ ሰዓትም ሁለት ሰዓትም የምትፈልጉትን ሰዓት ማቆየት ይችላልላችሁ ምንም ጉዳት የለውም እናንተ እንደፈለጋችሁ ነው ግን እንደዚህ አርጋችሁ እሳት ጋር ወይም ደግሞ ፀሐይ ላይ ሙቀት ላይ መውጣት የለባችሁ በቃ ቤታችሁ ማጽዳት ትችላላችሁ እሳት የሌለው ነገር ጋር በቃ አርጋችሁ ይሄንን ጣም ነው ደስ የሚለው ልስልስ ነው ቤታችሁን የሚያረገው ቆዳችሁን ራሱ በጣም ያሳምረዋል በቃ እንዲህ ልቅልቅ አርጋችሁ በቃ እጃችሁንም እንደዚህ ሁለቱንም እጃችሁን በደንብ ትቀቡታላችሁ ማለት ነው። በደንብ እጃችሁንም ቅብትብትብትብት ታርጋችሁ ከዛ በጣም ቀስቃዛ ባልሆነ እንደ ፀሐይ ላይ እንደሞቀው ውሃ የምትለቃለቁት ማለት ነው። ቀስቃዛ ውሃ ባይሆን ጥሩ ነው። በጣም ቀስቃዛ ባይሆን ጥሩ ነው። ይሁላችሁ እንዴት እንደሚያለሰልስ ስማ ደስ ነው የሚለው ይሄ እንዲህ ስፔሻሊ እጃችሁንም ፊታችሁንም ተቀብታችሁ ብታድሩ በጣም ለውጥ አለው ማታ ተቀብታችሁ ጠዋት ትጥፍጥፍጥፍ ብላችሁ ከዛ ሞስተራይዚንጋችሁን ቀብትበት ስትል ፊታችሁን እንዴት እንደምትወዱት እጃችሁን እንዴት እንደምትወዱት ይሄ የሚሰራ እጅ አይመስልም እጃችሁ ይሄን ካገኘ በቃ በጣም ነው ውብ የሚያረጋችሁ በጣም በቀላል ዘዴ ወጪ ሳታወጡ በቀላል ዘዴ በቤታችሁ በሚገኝ ነገር ያው ማር አናገኝም የምትሉ እንግዲህ እንደነገርኳችሁ ስኳሩ ድቅቅ አርጋችሁ ስኳር ድቅቅ ማለት ግን አለበት ስኳሩ በደንብ መድቀቅ አለበት እንዲህ ተቀብተን በቤታችን በቀላሉ ማማር ይቻላል ውዶቼ ማማር ይቻላል እንደገና ራስን መጠበቅ ይቻላል ማለት ነው በተረፈ በዛሬው ቀን ወደዚህ ቻናል የመጣችሁ ደወሏን ክሊክ በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁ እንግዲህ በዓሉ ፋሲካ መልካም የተባረከ ጸሎታችን የሚሰማበት የምንደሰትበት ቤተሰብ ሀገር ሰላም የሚሆንበት የምንታረቅበት የምንስማማበት የተጣላ የሚታረቅበት የምንዋደድበት የምንከባበርበት ስድብ የሚባል ነገር አሉባልታ የሚባል ነገር የሚጠፋበት ዘመን ያርግልን ውዶቼ እባካችሁ እኔ የምለመናችሁ እህቶቼ በየኮመንቱ በየሰው ኮመንት በየሰው ፔጅ ላይ ሄዳችሁ አትሳደቡ ስድብ አይጠቅምም አይጠቅመንም አትሳደቡ በጨዋ ደንብ አስተያየት መስጠት ይቻላል ጥፋት ሲላጠፋ ሰው አስተያየት በጨዋ ደንብ ግን ስድብ ከንቱ ነው ስድብ አንሳደብ ለራሳችንም ኃጢአት ነው ለሚሰማንም ለሚያዩ ደስ አይልምና ስድብ አንሰዳደብ እንመካከር እንረዳዳ በተረፈ ደግሞ በዓላቱን እንግዲህ ምንም ከሌላቸው ሰዎች ጋር በልቶ ከማያድሩ ሰዎች ጋር ብቸኛ ለሆኑ ሰዎች ጋር በዓላችንን ደግሞ ብናሳልፍ የተባረከ ነው የሚሆነው ምንም ለሌላቸው ጉርሻ ላላገኙ ሰዎችን አንድም ሰው ቢሆን አንድም ሰው ጋር ቢሆን ከዛ ሰው ጋር ማሳለፉ በጣም ጠቃሚና ጥሩ ነው ያስባለሁኝ በተረፈ ወዳችኋለሁ በሌላ ስራ በሌላ ቪዲዮ እስከምንገናኝ ድረስ ለዛሬ እንግዲህ ምን እንዳዘጋጀው ከዚህ ቪዲዮ በኋላ እንግዲህ አሳያችኋለሁኝ ያዘጋጀሁትን እዩ ማለት ነው ደረቅ ነገሮች ማለት ነው እንግዲህ ዶሬን ምንን እንግዲህ ያው ቀዳሜ ነው ማዘጋጀው ቀዳሜ ማታ ነው ማዘጋጀው ይሄ ቪዲዮ እንግዲህ የምታዩት ቀዳሜ ነው የምታዩት ወይ እሁድ ነው መለቀው ማለት ነው በተረፈ ወዳችኋለሁ ከጠቀማችሁ ይጠቅመናል ካላችሁ ቪዲዮ ላይክ አድርጉት እንግዲህ ጸሎተ ሐሙስን በእንደዚህ መልኩ ቡናችንን ጉልባናችንን ዳቦ ደግሞ የደፋሁትን የኦት ብሬድ
ጉልባኑን ደግሞ በባቄላና በገብስን የቀቀልኩትኝ ጤናማ በሚሆን መልኩ ስንዴን ከመጠቀም ብዬ ማለት ነው። እንዲህ እንደምታዩት ጸሎተ ሐሙስን እንደዚህ በቤታችን ቡናችንን አፍልተን ሞቅ አድርገን እንደ ሀገራችን እንደ ባህላችን እንደሚፈቅደው አድርገን ውለናል ማለት ነው። ይሄንን ከጨረስኩ በኋላ ደግሞ እንግዲህ እንደነገርኳችሁ ያው የምሰራውን ስራ ለበዓል የማዘጋጀውን ዝግጅት አዘጋጀው ማለት ነው። ውዶቼ በዚህ አጋጣሚ በዛሬው ቀን ወደዚህ ቻናል የመጣችሁ ደውሏን ክሊክ በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ ሀሳብ አስተያየታችሁን በኮመንት መስጫው ስር ብታስቀምጡልኝ ለእኔ ይጠቅመኛል። እናንተስ እንዴት ነው የምታሳልፉት? በዓልን እንዴት አሳለፋችሁ? ሳምንቱን ስማማቱን እንዴት አለፈ እናንተ ጋር? በኮመንታችሁ እስቲ ለእኔም አስቀምጡልኝ። እናንተስ ስራ ስትሰሩ እጃችሁን ወይም ደግሞ ፊታችሁን የምትጠቀሙት ነገር ካለ የተለየ ነገር ካለ እስቲ ለእኔም ጠቁሙኝ፣ ለእኔም ይጠቅመኛል። በዚህም አጋጣሚ ደግሞ እዚህ ቻናል ውስጥ ምግቦች፣ መጠጦች፣ ጠላው፣ ጠጁ፣ ዶሮ ወጡ፣ ዳቦ፣ እንጀራው የሌለ የኢትዮጵያ ምግብ የለም። ባህላዊ ምግቦች በሙሉ አሉ። እንዲሁም ደግሞ ጤናማ ለዳይት የሚሆኑ ምግቦች በሙሉ እንዲሁም ደግሞ ለቆዳችን፣ ለጸጉራችን፣ ለጤንነታችን የሚጠቅሙ ነገሮች በሙሉ ያገኙበታል እና ቻናሉን እየገባችሁ ይጎብኙ ላለሁኝ። እንግዲህ እዚህ ጋር የምታዩት አይቤንም እንዴት እንዳዘጋጀው በእርጎ ነው አይቡን ያዘጋጀሁትኝ። እናንተስ እንዴት ነው አይብን የምትጠቀሙት የምትሰሩት? እስቲ እናንተንም በኮመንት ስር አስቀምጡልኝ። በዓልንስ እንዴት ነው የምታሳልፉት? ኢትዮጵያ ውስጥ ያላችሁስ እንዴት ነው በዓልን የምታሳልፉት? እስቲ በኮመንት ስር ጻፉልኝ። ሀሳብ አስተያየታችሁ ለእኔ ይጠቅመኛልና ያጠፋሁት ነገር ካለ የማጠፋው ነገር ካለም በሀሳባችሁ በጨዋ ደንብ በኮመንት ስር አስቀምጡልኝ። እንዲሁም ያስቀየምኳችሁ ያሳዘንኳችሁ ሰዎች በሙሉ ካለ በጣም ይቅርታ አድርጉልኝ። በተረፈ ወዳችኋለሁ። ኢትዮጵያኖች፣ ኤርትራውያኖች እንዋደድ፣ እንፋቀር፣ እንስማማ። ሰላም ሲሆን ፍቅር ስንሆን እግዚአብሔር